ወደ አርባ ምንጭ ከተማ እንኳን በሰላም መጣችሁ። እንግዶቻችን እንኳን ወደ አርባ ምንጭ ከተማ በሰላም መጣችሁልን። ከተማችን ጽዱና ውብ ሆና እናንተን ትጠብቃችኋለች። እንኳን ወደ አርባ ምንጭ ከተማ በሰላም መጣችሁ። እንኳን ወደ አርባ ምንጭ መጣችሁ። ያላችሁ በቦታ የከንቲባው ቢሮ አድርሻለሁ። ስሜ ማርቆስ ማቴዎስ ይባላል። የአርባ ምንጭ ከተማ ከንቲባ ነኝ። እንኳን ወደ ውብቷ ከተማ አርባ ምንጭ በሰላም መጣችሁ። ከዚህ ቀጥሎ አርባ ምንጭ ከተማ ዞር ዞር ብለን ጉብኝት እናደርጋለን። አርባ ምንጭ የመጣ ሰው እንግዳም ኦር ረጅም አመት ከአርባ ምንጭ ውጪ ቆይቶ የሚመጣ ሰው አርባ ምንጭ መጥቶ ማግኘት የሚችለው አባያ፣ ጫሞ፣ የእግዜር ድልድይ፣ ነጭ ሳር ብሔራዊ ፓርክ እና አርባ ምንጮች ከአንድ አካባቢ ነው የሚፈልቁትና እነዛን ተፈጥሮ በአንድ ቦታ ቁጭ ብሎ ማየት የሚችልባቸው ቦታዎች አሉ። እጅግ በጣም ውብ የሆነ ለአይን ማራኪ የሆኑ ተፈጥሯዊ የሆኑ ቦታዎች አሉ። እነዛን በቀላሉ ማግኘት ይችላል። ከተፈጥሮ ውጪ ለነዋሪዎቿ ምቹ እንዲሆን ከተማ ውስጥ 5 ቦታ ላይ ግሪነሪ እየሰራ ነው የምንገኘው። መዝናኛ ሰው ሆቴል ገብቶ መዝናናት ካልፈለገ በቀላሉ እዚህ እኛ የሰራናቸው ግሪነሪዎች አሉ። እዛ ውስጥ ገብቶ ሰው እንዲዝናና ሪፍሬሽ እንዲያደርግ አይምሮን ፍሪም ያደርግባቸው ቦታዎችን አርባ ምንጭ ከተማ ውስጥ 5 ቦታዎች ላይ እየሰራ ነው የምንገኘው። ይሄ አደባባይ ዘብራ አደባባይ ነው የሚባለው። ዘብራ ማለት ያው ነጭ ሳር ብሔራዊ ፓርክ ውስጥ በተለምዶ የሚታወቅ ስለሆነ እዚህ ዘብራ አደባባይ በሚል ነው ተሰየመው። አሁን ይሄ የምንሄድበት መንገድ አዲስ የገነባን የሚገኘው መንገድ ነው። አጠቃላይ 8.67 ኪሎ ሜትር የሚረዝም ከግማሽ ቢሊዮን ብር በላይ ወጪ ተደረገበት የተገነባ ያለ መንገድ ነው። ከዚህ በፊት መንገዱ በጣም አስቸጋሪ ነው። ሆስፒታል የሚሄዱ ሰዎች በዚህ እንቅስቃሴ ሲያደርጉ ወላዶች በጣም ሮሮ ያነሱ ነበር። አሁን ይሄ መንገድ ከተሰራ በኋላ ኦሬዲ ሰውም ሮሮም የቀነሰ ነው። አባራ የሚል ትልቅ ጩኸት ነበር። ይሄም በከተማ አስተዳደር በጀት ነው የተሰራ ያለውና ለአካባቢው ለነዋሪው ምቹ እንዲሆን ከሚሰራው ስራ አንዱ ነው። አንዱ መንገድ መሰረተ ልማት ነው። ይሄ የሚታየው አርባ ምንጭ ጤና ሳይንስ ኮሌጅ ነው የሚባለው። የጤና ዘርፍ ላይ ትልቅ አስተዋጽኦ ያበረከተ ያለ ጤና ተቋም ነው። አሁን ቀጥታ ወደ ጋሞ አደባባይ አካባቢ እየወጣን ነው። ጋሞ ዞን ውስጥ ወደ 42 ደሬዎች ናቸው የሚኖሩት። ጋሞ በ42ቱም ደሬ የተለያዩ ዳይሌክቶችን ይጠቀማሉ። በዘይቤ የንግግር ዘይቤ ቋንቋ አንድ ሆኖ የተለያዩ ንግግር ዘይቤዎችን ነው የሚጠቀሙት። ይሄ ፊት ላይ የሚታየው ጋሞ አደባባይ የ42ቱም ደሬ ጋሞ ማለት የ42 ደሬዎች ስብስብ ነው። አንድ ላይ ጋሞ የሚባለው የተለያዩ ዳይሌክቶች አንድ ቋንቋ ነው፣ አንድ ባህል ነው። ግን ዳይሌክት የተለያየ ዳይሌክቶችን
የንግግር ዘይቤ ይለያል እና የሁለት የ42 ምድር ያዘ ከ50 ሚሊዮን ብር በላይ ወጪ ተደረገበት የተገነባ ያለ በከተማ አስተዳደር ገቢ ነው የተሰራ ያለው። አርባ ምንጭ እንደምታዩት ቆላ ነች ሆኖም ግሪን ነች አረንጓዴ ነች። አሁን ደግሞ ተጨማሪ መስራት የሚፈልገው አሁን እዚህ ከመንገድ ግራና ቀኝ ሲታዩ አልተሰራም አረንጓዴ። አሁን የኛ እቅድ የመንገድ ግራና ቀኞች ዲዛይን ወጥላቸው ግሪነሪ ምርጥ ሰው ወክ ያረገ በታክሲ በባጃጅ ከመንቀሳቀስ ግሪን ቦሆን ጥላ ቢኖረው ሰው በቀላሉ በእግሩ እየተንቀሳቀሰ መግዛት የሚፈልገውን የገዛ ማየት ከፈለገ ኢንጆይ ለማድረግ መዝናናት ከፈለገ እየተራመደ እንዲዝናና በዲዛይን ከዚህ እስከ ሴቻ ድረስ በዲዛይን ቀጣይ አመት አረንጓዴ ለማልበስ እየሰራን ነው። ወክ ወይም ጭምር እንጂ ውብ አድርገን ለመስራት ፕላን አድርገናል። መለከቱት የኩልፎ ወንዝ ዳርቻ አረንጓዴ ልማት ምንሰራው ነው። አጠቃላይ 6 ሄክታር ያክል ነው አረንጓዴ ዘካቢ ምናለማው። ከዚህ በፊት በጣም ቆሻሻ የነበረ ሽታ ማያሳልፍ የነበረ አካባቢ በሶስት ፌዞች ከፋፍለን የአረንጓዴ ልማት ስራ እየሰራን ነው የምንገኘው። በላይ በኩል ኦሬዲ አረንጓዴ አልብሰን እየመጣን ነው። ይሄ ሰው እዚህ መጥቶ እንዲዝናና ጥሩ አየር እንዲተነፍስ ደረጃውን በጠበቀ መልኩ የወንዝ ዳርቻዎች የማልማት ስራ እየሰራ ነው የምንገኘው። ከዚህ ጀምሮ ከላይ ከድልድይ ያለ ከድልድይ እስከ ታችኛው ድልድይ በያዝ ከ3 ኪሎ ሜትር በላይ ነው አረንጓዴ ለማልበስ እቅድ አውጥተን እየተንቀሳቀስን ያለ ነው። ደህ ናችሁ? ሰላም ናችሁ? ደን አማን ናችሁ? ሰላም ነው? ደን ናችሁ? ደን አማን ነው? ሰላም ናችሁ? እሄ አሁን ምንገኝበት ኩልፎ ዳርቻ አረንጓዴ ልማት የሚሰራበት አካባቢ ነው። እሄ የሚሰራው በከተማው በዞኑና በአለም ባንክ ድጋፍ ነው የተሰራ የሚገኘው። እጅግ በጣም አስቸጋሪ ቦታ የነበረ ሽታ ቅድም ሲጠቅስ የነበረው ሰው ሽታ ማያሳልፍበት አካባቢ የነበረ አካባቢ ነው። አሁን ተቀይሮ ሰው ለሰርግ ለልደት የተለያዩ ዝግጅቶችን ለማድረግ እብን ለመናፈስ ሲጨናነቅ መንፈሱን አይምሮ ፍሪ ለማድረግ እዚህ መጥቶ ሰው ቅዳሜ እሁድ ሻይ ቡናም እያለ ሚዝናናበት አካባቢ ነው። አሁን በሀገር ደረጃም ጠቅላይ ሚኒስትራችንም ጭምር ለአረንጓዴ ልማት ምን ያክል ቦታ ሰጥተው እየሰሩ እንደሆነ እኛም ያንን ለጋሲ ለማስቀጠል አርባ ምንጭ ከተማ ውብ ማራኪ እንዲሆን ከሚደረገው እቅድ አንዱ አረንጓዴ ልማት ስራ ነው። ይሄ አንደኛው ሳይታችን ነው። በተመሳሳይ አምስት ሳይት ላይ ነው ይሄን የሚመስሉ አረንጓዴ ልማት ስራዎች የተሰሩ የሚገኙት ግሪነሪ ሳይቶች። አምስቱ የሚሰሩት በከተማው በዞንና በአለም ባንክ ድጋፍ የሚሰሩ ናቸው። አርባ ምንጭ ላይ ብዙ አልተሰራም እንጂ የኛ እቅድ ቀጣይ አመት እቅዳችን ይሄ ኩልፎ ትልቅ ውሃ አርባ ምንጭ ከተማን አቋርጦ ነው የሚያልፈው። ይሄ በዛ በኩል የሚታየው ትልቅ ውሃ እና በሀገር በእኛ ሀገር ደረጃ እንደዚህ አይነት
ምቹ ተፈጥሮ የያዙ ጥቂት ከተሞች ናቸው የሚገኙት። ይሄን ኩልፎ ዳር ካለማን ይሄን በግራና በቀኝ አረንጓዴ አልብሰን መሃል ላይ ውሃውን ከያዘን ለከተማው ሌላ ገጽታ ነው የሚሰጠው። በዚህ በኩል አረንጓዴ በዛኛው በኩል በተመሳሳይ አረንጓዴ አልብሰን ግሪነሪ አድርገን ውሃው ምንስ ትልቅ ሀይቅ ነው የሚፈጥረው። ይሄም የ6 ሄክታር አንዱ አካል ነው። አሁን ይሄ የአንድ አመት ፕሮጀክት ነው። አንድ አመት ውስጥ ነው እዚህ ደረጃ ላይ ደረሰው። እጅግ በጣም አሁንም ገና የተሰራ ነው ያለው፣ ያላለቀለት ስራ አለ። አጠቃላይ የ6 ሄክታር አንዱ አካል ነው። እዚህኛው ላይ ትንሽ ለየት የሚለው ተፈጥሮውንም ጭምር በጠበቀ መልኩ አሁን የሚታዩ ትላልቅ እንጨቶች አሉ። በታች በኩል ማንጎ አለ፣ አቮካዶ ዛፎች አሉ። አንዱ የዚህ ግሪነሪ አካል ስለሆኑ እነሱ ተፈጥሮውም ሳይበላሽ ተፈጥሮውንም ሳነካ አንድ ላይ ለማልማት ነው የኛ እቅድ። በታች በኩል የዚህኛው ግሪነሪ 3ኛ ፌዝ ላይ የአሸዋም ጭምር ያለበት ሰው ሀይቅ ዳር ሲሆን በአሸዋም ኳስ፣ መረብ ኳስ ምናምን እየተጫወተ የሚዝናናበትም ሁሉንም መዝናኛ በአንድ ላይ የያዘ ለማድረግ ጥረት እያደረግን ነው የምንገኘው። አርባ ምንጭ ከተማ ላይ ብዙ የመዝናኛ አማራጮች አሉ። ሀይቅ ላይ ጀልባዎች አሉ፣ አዞርባታ አለ፣ ነጭ ሳር ብሔራዊ ፓርክ አለ። ከተማ ውስጥ ብዙ አረንጓዴ ቦታዎች አሉ ለመዝናናት። ከነዛ ሁሉ በጣም የሚያስደስተው እነን አርባ ምንጮች ከአንድ ቦታ የሚፈልቁ አሉ። ተጨማሪ ዋና ገንዳ ምናም ሳያስፈልግ፣ ተጨማሪ ገንዘብ ወጪም ማውጣት ሳያስፈልግ አርባ ምንጮች ጋር ጠጋ ብሎ ወርዶ መዝናናት አርባ ምንጭ ላይ ብዙ ተፈጥሮ በዝልክ ባደለው ልክ አልተሰራም። ተፈጥሮ ከሚፈለገው በላይ ሰጥቷል። እዚህ ኢንቨስትመንት ለሚፈልጉ ኢንቨስት ለማድረግ ለሚፈልጉ በመጀመሪያ በቱሪዝም ሆቴልና ቱሪዝም ላይ ኢንቨስት ለማድረግ አልተሰራም። አርባ ምንጭ ላይ ብዙም ሳይለፉ ይሄን ተፈጥሮ ብቻ እየሸጡ ኢንቨስትመንት ማድረግ ይችላል። ሆቴል ላይ ሆቴልና ቱሪዝም ላይ አገልግሎት ዘርፍ ላይ ሰፊ የቦታ አማራጮች አሉ። ሎጅ ለመገንባት ሆቴል ለመገንባት ለሚፈልጉ አርባ ምንጭ ላይ መጥቶ ሰው እንቅስቃሴ በጣም አለ። ከአዲስ አበባም ከሁሉም ሀገሪቱ ክፍል አርባ ምንጭ ተፈጥሮ ለአባ
ፈልጉ ቅድሚያ ሰተን ሀብታቸውን ውቀታቸውን ለማፍሰስ ለሚፈልጉ ቅድሚያ እንሰጣለን። እጀብዝናና ደስ የሚለው 40 ምንጮች አሉ። 40 ምንጮቹ ከአንድ ቦታ የሚፈልቁ ያ40 ምንጭ ልዩ መለያ ናቸው። ዋና ገንዳ ምናም ተጨማሪ ያስፈልግ። በምንጮቹ ውስጥ ገብቶ መዝናናት እጅግ በጣም ያስደስተኛል። አንድ መልእክት ማስተላልፈው በአሉን ሲናከብር በአሉን እንደኛ ማክበር የማይችሉ አቅመ ደካሞችን በማገዝ በመረዳዳት እርስ በርስ በመተሳሰብ በአሉን እንድናሳልፍ ከኛ ጎረቤት ያሉ መግዛት በአግባቡ በአሉን እንደኛ መደሰት የማይችሉ እንደኛ ኩል እንዲደሰቱ በማድረግ በአሉ የደስታ የመቻቻል የአንድነት የፍቅር እንዲሆን ሁሉም የጎረቤቱን የሚጎበኙበት በዓል እንዲሆን እና ጥሪ አስተላልፋለሁ። ሁሉም ሰው በዓሉ የደስታ እንዲሆን በቤቱ እንደሚደሰተው ሁሉ መደሰት የማይችሉ አቅመ ደካሞችን እንዲጎበኝ ጥሪ አስተላልፋለሁ። በጣም እጅግ ውብ ጉብኝት አድርገናል። 40 ምንጭን ሙሉ ባይሆንም ማየት አረንጓዴ ቦታዎችን አይተናል። የተለያዩ ቦታዎችን ጉብኝት አድርገናል። በዚህም ደስተኛ እንደምትሆኑ ተስፋ አድርጋለሁ። ለመላው ክርስቲና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እወዳለሁ። ስሜ ታረቀኝ ወገን ይባላል። 40 ምንጭ ላይ ብዙ አይነት አትክልቶች ይተከላሉ። እኛ ማሳ ላይ አለው አሁን ፓፓያ አለ። እናንተ ላይ እንደምፈልጉት አባብ አለ። ግን 40 ምንጭ ዙሪያ ላይ ሙዝ አለ። በጣም በከፍተኛ ሁኔታ 40 ምንጭ የሚታወቀው የሚሰራው ሙዝ ነው። ሙዝ በየአይነቱ አለ። በብስል አለ፣ በጥሬ አለ። ይሄም ረጅም ርቀት ይዘው የሚሄዱ ሰዎች ሳይቸገሩ እንዲደርስላቸው በጥሬ ይረከቡናል። ብስል ለሚፈልግም ብስል አለ። በጣም ብዙ አይነት ፍሩት አለን፣ ብዙ አይነት ነገር አለን። ሞሪንጋም አለ። ሞሪንጋ ፓውደር በሻይነት መልክ እንጠቀማለን። ያው እኛ ግን በቅጠሉ እንደ ጎመን በልተን አድገናል። ብዙም እንትን የለንም። ለእናንተ እንጋብዛቸዋለን። ለስኳር፣ ለግፊት፣ ለብዙ አይነት በሽታዎች መድኃኒት ነው እና ምንም የምታጡት ነገር የለም። ብዙ አይነት ፍራፍሬ አለ። መታችሁ ጎብኙን፣ እዩን።